ጤና ይስጥልኝ ታስፍሽ ነኝ ከቲኤስቲ ኢንፎርሜሽን አንድ አጭር ነገር አፕዴት ላደርጋችሁ ነው የመጣሁትኝ በዋትስአፕ እና እንደዚሁም ደግሞ በፌስቡክ አንድ የሚላክ ሊንክ አለ ብዙዎቻችሁ ምናልባት አግኝታችሁትና አይታችሁት ሊሆን ይችላል የኮካኮላ ደንነት ፈንድ የሚል ነውና በዳሳ ጥናት ውስጥ ለመሳተፍ ለማስገባት ጠቅ ያድርጉ አይፎን 12ን ያሸንፉ እድል ምናምን ይላል ልክ የዚህ አይነት በዋትስአፕ ይላካሉ በጣም ብዙ ሰዎችም ግራ ተጋብተዋል አንዳንዶች ተስፍሽ ይሄ ነገር ምንድነው ብላችሁም በኢንቦክስ እየጠየቃችሁኛላችሁ ፌስቡክ ላይ ደግሞ የሃከሮች ነው ሃክ ሊያደርጉ ነው ተጠንቀቁ ብለው አንዳንዶች ደግሞ እያናፈሱት ይገኛል ግን እውነታው ምንድነው ይሄን ነገር ዝም ብዬ ሹክል በላችሁ በነገራችን ላይ ልክ ስትከፍቱት የሚልኩትም ሰዎች አንዳንዶቹ አያቁትም ልክ ሲከፈት የሚመጣው ልክ የዚህ አይነት ነው ማለት ነው ኮንግራቹሌሽን ኮካኮላ የ20ኛ አመቱ አንቨርሰሪ ምክንያት በማድረግ የተሰጋጀ ሰርቬይ ነው ኮንግራቹሌሽን የሚለው today June 6 2011 you are very lucky to be selected our survey in just 1 minute you will get $3000 $3000 ታገኛለ ሰርቬይ ከሞላህ ማለት ነው እና ከስር ሰርቬይ አለ ሰርቬውን በአራት ደቂቃ ጨርስ ይላል እና $3000 በነገራችን ላይ ከስር ኮመንቱን አንብቡት የመጨረሻ የሚያሳስቁ ኮመንቶችም አሉ ኃይለኛ አድቨርታይዚንግ አሰራር ነው ይሄኛው አድቨርታይዚንግ ነው የስም ኖም ይያላችሁ ሰርቬውን አታርጉ ሰርቬውን ካደረጋችሁ በኋላ $3000ን ምናምን ለማግኘት ለዋትስአፕ ለ20 ሰው ለምናምን ላክ ወደሚል ትደርሳላችሁ ማለት ነው ሌላ ወዴትም የሚሄድበት ነገር የለም ማለት ነው ልክ የስብላችሁ ምንብላችሁ ስትጨርሱ እድሚያችሁን ጠይቃችኋል እድሚያችሁን ከሞላችሁ በኋላ የምታደርጉትን ካደረጋችሁ በኋላ እስካሁን የማደርገው ለምሳሌ የስ ምናምን ይያልኩኝ ጨርስኩኝ ልክ ከጨርስኩኝ በኋላ በዋትስአፕ ወይንም ደግሞ በሜሴንጀር ቬሪፋይ ሆኗል አድራሻህን ስጦታ ይሄ ነው ኮንግራቹሌሽን ልክ እንደዚህ ሆኖ ይመጣል መጨረሻ ላይ ኦኬ ካላችሁት በኋላ ለምትፈልጉት ለ20 ሰውም ለተወሰነ ሰው ላኩ ይላችኋል ስለዚህ ማድረጉ አይጠቅማችሁም ያው አንቲቫይረስ ስላለኝ ስልኬ ፕሮቴክት ስለሆነ ለእናንተ ለማሳየት ብዬ ነው መጨረሻ ላይ ግን ከላይ ከሰዓቱ በታች 12 ሰዓት ከ50 ከሚለው በታች ምልክት አለች እሷን ብትነኳት እንደዚህ የሚል ነገር ይመጣል connection is not secure በዚህ ላይ ያለ ነገር connectionው secure አይደለም you should not enter any sensitive information on this site for example password credit card because it could be stolen አታከር ስቶለን ሊያደርጉ ይችላሉ ዲቴል ኢንፎርሜሽን ነው የሚለው ስለዚህ ይሄንን እንዳታደርጉ ለማለት ያህል ነው በዋትስአፕም የሚልኩላችሁ ሰዎች ሰርቬውን ከሞሉ በኋላ ካጠናቀቁ በኋላ ለዚህን ይሃል ሰው ለዛን ይሃል ሰው ላኩ ስለሚላቸው በሜሴንጀርና በዋትስአፕ ተልኮ ነው ስለዚህ ጥንቃቄ አድርጉ እኔም እናንተን ለማሳየት ብቻ ነው ሙሉ ለሙሉ ሪሙቭ አድርገዋለሁ ስለተከታተላችሁኝ አመሰግናለሁ ተስፍሽ ነኝ ከቲኤስቲ ኢንፎርሜሽን ላቭ ዩ ቻው ባይ